ሰላም ሰላም፣ ውድና የተከበራችሁ የፋይፍ ጂ ዩቱብ ቻናል ቤተሰቦች እንደምን አላችሁ? አለን። ዛሬ የሲሚንቶና የብረት ዋጋ የታህሳስ ወር 2016 የደረሰን መረጃ አለ፣ እንደሚከተለው አቅርብላችኋለሁ። እንዲሁም በአዲስ አበባና በአዳማ እንዲሁም በወሎ በአማራ ክልል በወሎ ኮምቦልቻ፣ ደሴ፣ ሀይቅ፣ ወልዲያ፣ መርሳ፣ ኬሚሴ የመሳሰሉት ስንት እየተሸጠ ነው የሚለውን ሙሉ በዝርዝር ይዤላችሁ ቀርብ ያለው። እስከ መጨረሻ አብራችሁን ቆዩ። በሌላኛው ዘገባችን ደግሞ ሀይቅ ላይ እንዲሁም እንትን ለምትፈልጉ በሌላ ዘገባችን ደግሞ ወሎ ሀይቅ ቤት ከፈለጉ እንዲሁም ዶክተር አብዱልቃድር ዶክተር መሐመድ እና ጓደኞቻቸው ያው ሪል ስቴት የማልማትና የማከፋፈል በወሎ ሀይቅ ከተማ የአፓርትማ እጣ ሽያጭ ተጀምሯል። እንግዲህ ለምትፈልጉ መጨረሻ ላይ በዝርዝር ማቀርብላችሁ ይሆናል። ዋጋው ተመጣጣኝ ዋጋ ነው። እንግዲህ መጨረሻ ላይ በዝርዝር ማቀርብላችሁ ይሆናል። እስከ መጨረሻ አብራችሁን ቆዩ። አስቀድሜ የምነግራችሁ አንድ የምነግራችሁ ነገር አለ። በባለፈው የሲሚንቶ ዋጋ ሰርች ነበረ። እንዲሁም የሲሚንቶ ዋጋ እየተናገርኩት ያለሁት በኢትዮጵያ በአማራ ክልል በወሎ አካባቢ በሀይቅ በደሴ በኮምቦልቻ በከሚሴ በአጣዬ በመርሳ በወልዲያ በመካነ ሰላም በመሳሰሉት በወሎ አካባቢ ያሉትን ዋጋ ነበረ የተናገርኩት። 1800 ብር ብዬ ነበር ከፍተኛ ደረጃ። አሁንም እንደዛው ነው። በክፍለ ሀገር በአማራ ክልል በወሎ አካባቢ በክፍለ ሀገር እየተሸጠ የሚገኘው እንዲሁም በኮሜንት ደግሞ ያገኘሁት መረጃ አለ። አዳማ ላይ ዳንጎቴ ሲሚንቶ እስከ 1300 ብር እየተሸጠ እንደሚገኝ፣ 1360 ብር እየተሸጠ እንደሚገኝ እንግዲህ ከፍተኛ 1400 ብር ነው እንደሚሸጥ የሰማሁት በአዳማና በአቅራቢያው ማለት ነው። በአዲስ አበባ እንደዚሁ 1300 የሚሸጥ ሲሚንቶ እንዳለ ሰምቻለሁ። ሌሎችም ኩዩ የሚባሉ 1180 ቱሬ፣ 1200 ሀበሻ ሲሚንቶ፣ 1150 ኢስት ሲሚንቶ 1150 እነዚህ መረጃ ደርሰውኛል። በአዲስ አበባና በአዳማ በአቅራቢያ ከተማ እነዚህ ሲሚንቶ ደግሞ ወደ ክፍለ ሀገር ወደ አማራ ክልል ወሎ፣ ደሴ፣ ኮምቦልቻ እንዲሁም ሀይቅ፣ መርሳ፣ ወልዲያ የመሳሰሉት ሀገር ላይ እስከ 1500 እየተሸጡ ይገኛሉ። ከ1500 1600 ነው እየተሸጡ የሚገኙት አሁን ላይ ማለት ነው። ዳንጎቴ ሲሆን ደግሞ 1800 እየተሸጠ ይገኛል። ሲሚንቶ እንደ ልብ የማይገኝበት ቦታ ትራንስፖርት ከዛ ተጭኖ ወረዛ ስለሚመጣ ለዛ ነው የዛን ዋጋ ነው የተናገርኩት። እንዲሁም የአዲስ አበባ ዋጋ እስከ 1300 ብርና 1360 ነው ከፍተኛ 1360 ነው በዛሬው ዕለት የተሸጠ መረጃ እንደደረሰኝና እንዳጣራሁት። ሌላው ምንድነው ብረት ነው። ብረት ደግሞ ባለ 6 አለ፣ ባለ 8 አለ፣ ባለ 10 አለ፣ ባለ 12 አለ፣ ባለ 14 አለ፣ ባለ 16 አለ። ይሄንም ከፍተኛ ደረጃ ብዬ አስቀመጥኩት ነበረ፣ እንዲሁም ዝቅተኛ ብዬ አሁንም ነግራችኋል። ባለ 8 አንዱ ብረት በአዳማና በአቅራቢያው አዲስ አበባ እስከ 500 ብር ድረስ ነው ዝቅተኛ እየተሸጠ የሚገኘው። ከፍተኛ እስከ 650 እስከ 700 ብር ነው እየተሸጠ የሚገኘው በክፍለ ሀገር ማለት ነው። ትራንስፖርት ራቅ እያለ በሄደ ቁጥር እየጨመረ ይሄዳል። ከፍተኛ እስከ 700 ብር ድረስ ነው። ሌላው ባለ 10 ብረት ነው። ዝቅተኛ 800 ብር ነው። ከፍተኛ እስከ 1000 ብር ድረስ ነው እየተሸጠ የሚገኘው። ሌላው ባለ 12 ነው። ዝቅተኛ 1150 ብር ነው ባለ 12 ብረት ማለት ነው። ከፍተኛ እስከ 1400 ብር እስከ 1350 ብር ነው እየተሸጠ የሚገኘው ከፍተኛ ደረጃ ማለት ነው። ሌላው ብረት ባለ 14 ነው። ዝቅተኛ እስከ 1700 ብር ድረስ እየተሸጠ ይገኛል። እስከ 1700 እስከ 1650 ከፍተኛ እስከ 2000 ብር ድረስ 2100 ብር ድረስ እየተሸጠ ይገኛል ማለት ነው። እንግዲህ ለዛሬ የደረሰኝ መረጃ ይሄን ይመስላል። ሌላው ደግሞ ምንድን ነው? ብሎኬት ነው። በአዳማ እስከ 30 ብርና ከዛ በታች እስከ 25 ብር እየተሸጠ እንደሚገኝ ነው መረጃ የደረሰኝ። እንግዲህ በክፍለ ሀገር ደግሞ በዚሁ አካባቢ እየተሸጠ የሚገኘው ከ45 ብር በላይ ነው ከፍተኛ እየተሸጠ የሚገኘው። ከ45 ብር አንድ ብሎኬት ባለ 20ም ባለ 15ም ከ45 ብር በላይ ነው ከፍተኛ እየተሸጠ የሚገኘው። እኔ ከፍተኛ ደረጃ ዋጋ ነው የነገርኳችሁ ማለት ነው። በባለፈው ዋጋው ተዋዷል፣ ተጋኗል፣ ስታፕራይዝ ለማድረግ ነው
የመሳሰሉት ኮሜንት ያው እየሰጣችሁ ትገኛላችሁ። አሁን ላይ እንግዲህ ሲሚንቶ ቀንሷል። በተጨባጭ መጫን ለምትፈልጉ 1300 ብር 1360 ነው አዲስ አበባ የተሸጠ የሚገኘውም ዳንጎቴ ሲሚንቶ ማለት ነው። ቆንጆ ሲሚንቶ የሚባለው ባለሙያ የመሰከረለት ማለት ነው። ሌላው እንግዲህ እንትን ለምትፈልጉ ይህ አፓርታማ ለምትፈልጉ እንግዲህ በሐይቅ ከተማ ላይ አዲስ የተጀመረ አለ። እሱም ዶክተር አብዱ ዶክተር መሐመድ እና ጓደኞቻቸው ያው ሪል ስቴት የማልማትና የማከፋፈል በወሎ ሐይቅ ከተማ የአፓርታማ ታሽያጭ ተጀምሯል። እንዲሁም የቦታው መገኛ ሐይቅ ከተማ ከፒያሳ 250 ሜትር ወደ ሐይቁ አቅጣጫ አዲስ አስፋልት ዳር እንዲሁም ሁለተኛ በቦታው አገልግሎት ቅይጥ ነው። እንግዲህ ሌላው አንድ እጣ 60 ካሬ ሜትር የመኖሪያ ቤት አፓርታማና 10 ካሬ ሜትር የሱቅ ቦታ ከፓርኪንግ ጋር ያገኛሉ ይላል። እንዲሁም ግንባታው በጋራ ወጪ ነው። እንግዲህ ሌላው ቦታው በሪል ስቴት ባለቤትነት የተመዘገቡ ነው። እንግዲህ ለበለጠ መረጃ ስልክ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። መመዝገብ ለምትፈልጉ ክፍያው እንዴት ነው፣ ዋጋው እንዴት ነው የሚለውን በውስጥ መጠየቅ ትችላላችሁ። የዛሬው ይህን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። ሁላችሁም የየአካባቢያችሁን የሲሚንቶ የመሸጫ ዋጋ ኮሜንት ላይ አስቀምጡልኝ። እንዲሁም ሀሳብ አስተያየት መስጠት ለምትፈልጉ ምናልባት ከተሳሳኩኝ አርሙኝ። የመጀመሪያ ኮሜንት ላይ ስልክ ያለ በዛን የማግኘት ትችላላችሁ። አመሰግናለሁ። በቴሌግራም በዋትሳፕ በኢሞ መልእክት ታስቀምጡልኝ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው።